የተባበሩት አረብ ኤምሬቶችና ኢትዮጵያ ጋር ባላቸው ትብብር መሰረት ለኢትዮጵያ ያካሄደች ላላቸው ለውጥ የተባበሩት አረብ ኤምሬቶች ድጋፍን ግብር ሚኒስትሩ ምስጋናቸውን አቅርበዋል። ከዚህ ባለፈ የተባበሩት አረብ ኤምሬቶች ባለሀብቶች በተለይ በግብርናው መስክ በኢትዮጵያ ውስጥ መሳተፍ በሚችሉበት ዙሪያ ሁለቱ ውይይት አካሂደዋል። ከዚህ ባለፈ የተባበሩት አረብ ኤምሬቶች በቅርቡ የዓለም አቀፍ ኤክስፖ ዱባይ ከተማ ውስጥ አስተናግዳለች። በዚህ ኤክስፖ ላይ ኢትዮጵያ የራሷ ልዩ የሆነ ስፍራ እንደተሰጣት ክብርት ሚኒስትር ዴታዋ ገልጸዋል። በዛ ቦታ ላይም በተለይ በሚቀጥለው ዓመት በተለያየ መልኩ የኢትዮጵያን ባህል የሚያንጸባርቁ ሁነቶች እዛ መድረክ ላይ እንደሚዘጋጅ ነው የገለጹት።